من هنا وها فلقي الجنن دوت عاتي اللي تتعطفه وها مجلن يعقوات بجواجي زالين عند ممتاز جوابون عندي هان تلتلاو متاج اياكو سيادرش كرنا كبرو عسفوات وهاون ولف تارجي زانا مسمتا كبر كرير لقيت وهاوه اني ما ترطر نتاربي قوي شاو من دين المدرق ويزورو بافنا من النارق على تلاش لا بوليس من ناقر نوع لا بوليس من ناقر على كزيقي بيوتش كالوان روش ما نميهن ميارق ناقر إلا دموزي قبي And what? أنت تارجو أتارجوني بمن أرجعك تار. أكاليشين. أكاليشين. إنيان ترى ترشين. إنيان نانش بمن النكاجر ونيجا إن النكاجر عدل. من النكاجر. هاي ويجروا بحال. أيوه كتوجد بوليس ما فيدي لنا. عندي أنت لو تقول إنيان وتبقى. بايون الصانية زارك. قلت يا ونالا سمعتني. شو خلاص من دون تعلشن دي يتفتر وما ده كده فرانو. كوسو مانا وان شيلو من السؤال من دون ما تناكرو. كوري بتام ده كمان يقابو. أبو ده كمان يعني أنا ميقول ولا ساتلا في الفيلو ده كمان بق. أتابع تناكر راس. ما جمرك أصدر قال لي جتوم ما تيجي كنور بنال. كذا دمو يقدون عنده سب سب بدر قال ما نازل كنور بنال. من أربعة ثلاثة فينا توني ميوس بسوم لي ما تعيش لالكو. بس على دمو. يا سفر الرات سينور عندي. إني عندو يكرت أرجل نيو جنوشي يكرت أرجل إني ليلا وادياو جمسانو أهون غوريري أكابا بيسافر ويهم غودي بيسمع بتكبر كوبا تاجر ما وارد أي هونم وين أنتي عندو عندي تبلش عندو عندي تبلش إني أنت رتر شيء بالناتش من ما له لا من دوما ترى عندي ما هي ሲያዋት ደሞ አይናፋትናት እንዴው ማን ያገኘብ ወይ ልጅ ወይ ልጅ ወይ ልጅ እንዴው ማን ያዋረደ ወነት እኔን እንዳዋረደ መዳን ያለም ያዋርጡ ሌላ ምንም ምለው ነገር የለም ምለቀዋል እኔ ማልሆን ይችላል እኔ ምን አውቄ ማሰር የዘንድሮ ወንዶች እንደሆኑ አንድ አይነት ናቸው ሁሉም ግራም ያጋቡ ግራቷል لبينا ميوت لبينا نفس مدن انا ودا كارثه من غمش بتكلات وجهنا اي سمحني بيو جلاج البيتين ومدار هذاك من البات هاتو شبش انجي انديت انديت نو متي يا ليفن بيون نفس بتينو يا نيوم كارثيون عاطم ماش شبش لا يصدرشي متيو من مالتنو وديت وديت
أنت سمعت؟ هذي بس يقول دياله عنده متابقه ونقرار لن دي أنت مرونغاش يمن قداونون أنت مني من أين تقداونون كتوات جمرو عنده قدا يوترنن دي أنت بكو متتنع لن من دوززنو يبناتاتو بيتي أجزا بيتي بيرو هونو بنيجا يمنو تنع لن متابقه ونقرار لوي نقرن يا ركا ونقرن دي أنت غاشي أراني من ماك ونقرار لن أراني من ماك لن أنا ملو. يا عنديهم باللفو يا عندهم بيتي تكرايو. يا. يا بنك سرعتني. يدي جيه دمو من قدرانو نانتا من ملاكون. أوه. من نانتا. ملاكون يا مسألة تمارة تمر عم مرسو. أنت هاي نت قشاش أنا قرا أرجع. دعمو كسرعتني يا دا. آه ورقت آه. أنا تماني مسكت. أمين. ملاكو تندو. أنا بابو بتبقى المتر راح ابو سيت على بيجي هيركن راسي من لارك كذا وانا اندو ميبلا سلاس عنا بابرو ستتني اسني يجمدك متى يهو نو انجلي ليلى كتب الدقه من ما يدرغوت نغري رناتي رنا عندي اني ليلى نغرى لاركم دي تاونجي يمكلاك يا مسكر ينورحال يتلبا ماشا ميكال مسكرين اسنو مسكرين اتو سمعني اهي أطول
አቶ ሊበን የተጠረጠርክበትን ወይም ደሞ የተጠራህበትን ምክንያት ታውቃለህ? አከራይ አቶ የተጠረጠሩበትን ጉዳይ ያውቁታል? አዎ ያው ደፈራም አይደል? ደፈራ ነው አይደል? ጎበዝ እሺ። ከተበዳይ ጋር የቅርብ ወዳጅነት ወይም ጓደኝነት አላችሁ? ቀረቤታ አለ እንዴ? እሷን አጠይቅ ወደ ችሎቱ ዙራው። የለም። በጣም ጥሩ። እንግዲያ የክሱን መግለጫ አንብላለሁ። በደንብ ስማ። የካቲት 17 2014 ዓመተ ምህረት ከማለዳው 12 ሰዓት ላይ ሁላገርሽ ሰንበቱ የተባለች ወጣት መደፈሯን ለኔ ለወይዘሮ ባፈና ሞልቶለት ከተናገረች በኋላ አንደበቷ ግጥም ድፍን ዝግት ብሎ ቀርቷል። እናም የማጣራት ሂደቱ አስፈላጊ ሆኖ ተገኝቷል። እኛም እዚህ ችሎት ላይ ተቀምጠናል። በዚህ ወንጀል ላይ ሁሉም የግቢ ወንዶች ተባቶች በሙሉ ተጠርጣሪ መሆናቸው ይታወቀ። በመሆኑ አቶ ሊበን ቢሰጠኝ ባስገድዶ መጥፋት መጠርጠራቸው እናረጋግጣለን። አቶ ሊበን እንዴት ነው ክሱን ይቃወማሉ? አይ አልቃወም። ወሽ መዳን ያለ ምስጥናቴ እኔ መዳን ያለ ማለት ይቃወማሉ ማለት ነው አይደለም? ወዴት ነው ገልበጥ የምትለው? በቃ ተናገርክ እኮ መዳን ያለ ምስጥ እንኳን ያላለፋህን እናታል። አይዛቱ ወዴት ችሎት ላይ ነው ያለ? እኔ ቃል አልፈልግም በቃ። ስለዚህ አዳም ሰማይ አንገት ግን አትፋ አይፍ ይቅርታ አንገቶትን አይፍ የካቲት 12 2014 ዓመተ ምህረት ከቀኑ 11 ሰዓት እንደዚህ ድግዝግዝ ሲል የት ነው? አ ወር ላይ ካልሲ ያጠብኩ። ወንጀሉ ከመፈጸሙ ከ10 ቀን በፊት ከተበዳይ ጋር የተለየ ግንኙነት እንዴው? ምን ያንተን ማሽበለብሎ አቆራምሎ ይሄ ምን አባታረግ ነው? ኩሽናዬ ውስጥ የገባ አንተ አንተ እርምትምት አንተ ወንድ አይደለህም እንዴ? ምን አባት ዝቅትላለ ቀዳበል ምን አባ ቀጠፋ ብያለሁ እንዴ? ምን አባህና አንተ ልምትምት ምን ታረግ ነው ኩሽናዬ የገባ? አረ እንደሱ እኮ እንደሚያስቡት እኮ አይደለም ወይዘሮ ባፈና። ታዲያ እንደምን ነው? ሌላው ደግሞ ባልተለመደ መልኩ ሰሞኑን የውስጥ ሱሪህንና ሶላን ማጠባብስታል። ስለዚህ ነገር የምትለን ነገር አለ? አረ እኔ ምንም የምለው ነገር የለኝም። አው ሰሞኑን የሚያጠብቁት ታላቁ ወንድሜ ከክፍለ ሀገር መጣለው ስላለኝ ነው። አንተ የሚያጠብቁት ራስ ንጥህና ነው እንጂ ከደፈራው ጋር ምንም የሚያገናኝ ነገር የለውም። ወደ እሱ አታፍጥ። ምን አባባ አይነ ልስባት ነው እንዴ? እኔ ጋር ነው ወዳኛዋ ጋር ነው ማውራት ያለብህ። ብቻ ተበዳይ ጋር ምን አለ? በቃ አሁን ይል ቀስ ብለው ውጣና ሰማሃኝንና ሽበሽን ይዘህ ባስቸኳይ ግባ። ምን አትበል። እኔ ደቅር ታርጉልኝና ይሄ ነገር ምንድነው? ምርመራ ነው? ሽሏት ነው? ምንድነው ንገሩን እንጂ እንደምንድነው ይሄን ያለ ሰው ጊዜ ታይ እንደጣ አትመኝ እንደዚህ። ይሄው ችሎቱን እየበጠበክ ነው። ስለዚህ እየበጠበክ አይደለም ምትናገሩት ተነጋገሩና እንንለያይበት። ስነ ስርዓት ብያለሁ። ስነ ስርዓት ከኔ ያዝ። በዛው እሺ። ምን ማለት ነው? ቆይ እርስዎ የዚህ ጉዳይ ተባባሪ መሆን ነበረብዎት ወይስ ተቃዋሚ? እንዴ ለምን ተጠረጠርኩ ካሉ ያው ወንድ ስለሆኑ ነው እንለታለን። ምክንያቱም ይሄ ጉዳይ በአብዛኛው ችግር የሚደርስባቸው ሴቶች በቤተሰቦቻቸው እንደሆነ አጣርተናል። እድሜያቸው ገፋ ያለ ትልልቅ ሰዎች እንደሚያደርጉትም መረጃ ያሳያል። እንዴ ልጅቱን አንቀን እንዳናሶራት ደግሞ አሁን ያለችበት ስነ ልቦናው ነው ጥሩ አይደለም። ለጤናው አብለን ነው። ስለዚህ የዚህ ጉዳይ ተባባሪ ይሆናል ነው ወይስ አይሆንም? እንዴ በቃ የምትናገሩትን ተናገሩና ልቀቁን። በቃ እሺ እንሰማቸዋለን። አቶ ሽበሽ አትበል። አቤት ነው የሚባል ችሎት ላይ ነው ያለን ብያለሁ። ስነ ስርዓት ቤትህ አይደለም ያለው። አቶ ሽበሽ አቤት። ተበዳይ ጋር
ቀረብ ያለ ወዳጅነት ወይም መቀራረብ አለዎት የለዎት? ያባትና የልጅ አለና በቃ ከገጠር ከመጣህ ጀምሮ እንዳባትና እንደልሽ ተንከባክቤ ያሳደግኩህ ሚገባትን የገዛ አረንዶ በተሰቀለው ክርስቶስ ይያጨዋለሁ። እንዴት በዚህ እድሜ ከዚህ አንድ ፍሬ ልጅ ጋር ተጠራጠራለሁ? ተው እንጂ እሷን የሚያክሉ ከሷን የሚበልጡ የሚያንሱ ሴትና ወንድ ልጆች በልጄ ሳበቃ ዛሬ እኔን ተጠራጠሩ ያሳጀኝ። እኔ እኮ ጉዳዩን ወደ ፖሊስ ወስዶ እኮ እያንዳንድሽ ተሰብስበሽ ጥርቅምብለሽ ታስረሽ ነው የምትመረመሪ። እኔ ጉዳዩን እንደው በቤተሰብ አርገን ጉዳዩን እናጣራ ብለን ነው የተቀመጠ። ስነ ስርዓት ይኑር። እርክ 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 የጠፋኝን ማማሳ ያገኘው ታልችላም ሰጥዩዋ ጀርኛው ላገኘሽ ግንበል ግንበል አንተ በባለፈው ሳምንት አልጋ የቀየርከው ለምን? ችግለት ወለበ አያ ለሞኙ ሰዋማኙ ሰዋማኙ አያ በጎንደ ሽረነ አልብሎይ ነበር አላዘፋኝ እና አሁን በዚህ መጠርጠር ያለ አልጋ ለየሁት በራሴ ኬዝ ምንድነው ኬዝ? ኬዝን በችሎት የምናገርም ያ ለምናገርም መፍትሄ ነው። ጥሩ። በቀን 11 ለተበዳይ ድፍን የኢትዮጵያ የ100 ብር ኖት ሰጥተው ቀሚስ ግዢ ብለዋት ነበር። ይሄንስ ለምን እንደሆነ ሊያስረዱን ይችላሉ? ውይ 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 ውርደቴ። ቀሚስ ገዛ እንዴ አንተ? 100 ብር ሰጣ። በቀሚስ ትንሽ ዋልች። ውይ ቀሚስ ምን ችግር አለ? አይ ውርደት። ቀሚስ ገዝቷል? አዎ ገዝቻለሁ። አልካም ገዝቻለሁ። በጣም ጥሩ። እኔ እንደው ይቅርታ አድርጉልኝ። እቺ ልጅ እዚህ ያለች ለምንድነው አንቀን ማትናገረው? እንዲያረጋትን ለምንድነው ምታስጨንቁን? አይውልሽ፣ እዚህ ቤት ያሉት ወንዶች በሙሉ አልደፈርናትም ብለዋል። መፍትሄ ያለ ልጅሽ ላይ ነው። እሺ ቆይ ለምንድነው የደፈረሽን ሰው ማትናገሪ? አይውልሽ፣ አንቺ እኮ ሴት ልጅ ነሽ። በሽታ አለ፣ እርግዝና አለ፣ ስንት ነገር አለ። አይውልሽ አልናገርም እትይ ከሆነ ጉዳዩን ወደ ፖሊስ ከፍ እናደርገዋለን። አንቺም እኛም ከምንጉላላ በቤተሰብ እንፍታው ብለን ነው። እሺ ይልቅ ማን እንደደፈረሽ በትክክል ተናገር። ልጅቷ እኮ እብድ ናት። በዚህ ሁሉ ሰው ፊት ባላ ዋረደችኝ እንዴ? ደሞ ታፈጣለች እንዴ? እንዴ እቺ ልጅ ተፈራት ይሆን? ምን ይዘጋሻል? ለምን አትናገሪም? አሁን ዝም በላንተ። ዝም በል ተናገሪ። እኔ እና እሱ መቼ እንደጀመርን አላውቅም። ማ ሁሉ ጊዜ አቦለድ ብስኩት ይዞልኝ ይመጣ ነበር። አሁን ግን ክችን የሞላው የአቦለድ ካርቶን የሱ ነው። አንተ ኧረ ፈታ የኔ አቦለድ እኔ ኧረ ልሞትልሽ። ከዛ አንድ ቀለት በተቀመጥኩበት ከኋላ ይመጡ ነካ ነካ አርጎ ደብዳቤ ሰጥቶኝ ሄደ። ማን ጽፎለት? እሱ እኮ ማንበብ መጻፍ አይችልም። እኔ ሴት እጄ ነው ነካ ያደረግሽ። አንተ ለጎረቤት አስጻፍክ እንዴ? አንተ እኮ አታፍርም? ደብዳቤውን ሳነብ አልቅሽ አልቅሽ ነበር ያለኝ። እንዴት? ደብዳቤው በጣም እንደሚወደኝ ሊነግረኝ ፈልጎ ይሉኝታ እንደያዘ የሚነግር ደብዳቤ ነበር። ማ እሱንም ተይዞት ወድሻለሁ አለ? ጥሩ ስቲቬይ ቀጥ ቀጥ ይናት። ከዛስ ሰውዬው ታዲያ ምክር ቤት አባል ነው እንዴ? ዘምራቱ ምን ማጠሪ? ዝም በል ልጅቱ ተናገርበት። ጉዳዩ አሳሳቢ ነው። እሺ ያንተ ነገር ዛ ከመጋረጃ ጀርባ ላይ መሰከረ። ቀጥ ይናት። ከዛ ሰው ሳየው ሳየው ይመጣና አውርቶኝ ይሄዳል። አይ ሞቲ እኔ ተኝቼ እያለ እንቅልፍ እንቅልፍ አይደል የሚለኝ ልትሰቀጥ ተኝቼ ነው አኔ መጣ ይሄ እንቅልፍ። ከዛ እንደሚወደኝ እንደሚያገባኝ አንቺን እኔስ የት እንዱ ስሞትሽ በጀበል ተሻል አይደል? የት ወስጄ ጥላት አለው አለኝ። ቀደም ብለው ግን እኔ ላይ ምን ነው አተኮር? አንተ ዝም በል። ትምህርቴን እንደሚያስተምረኝ ማ እሱ
ትምርት ተጠቅም እኮ አይገባው በእውነትሽ በርሺ እዚ ላይ ዋሽቶሻል ቀጥ የቤቱ መቤት እንደሚያረጋኝ ቢነግረኝ እኔም ማምኛው ነበር እኔ ምንም ግን ለምንድን ነው እንዴ ሱሪያ አጥፍ ምትሄጂ የሰውየው ስም ቀርተሽ ለምን አትገለጭ ያሰደብሽ ነው እየገባው እኮ ነው ጋሽዬ እያ ወይሽ እንደ ይብዛ ወደ ግዜሽ ግን ይባላሉ እንጂ ምን ችግር አለ ሽብዬ ወይዬ ወይዬ ሲባባሉብኝ አይደል የቀሩ የከረሙት ይሄ ዘፈን እኮ ነው ሲጫወት ሲመላለስ እኮ ነው የቀረው ክሊፑንም ሰርታችሁታል ቀጥ አይ ደግሞ አረ እንደሱ አላለም አንቺ ግለና እንዴ አው እኮ አለ እንዴ እንዴ ወላ አገ አልኩ ነው አው ቶ አልኩ ቶ እሺ መላኩ ነው ይጂን ሶዬ ሻንጣውን አስጥይ እወጣለሁ ካለ ከንትሬ ነው መጣው